Sen kes o yan demek için. አሰላሙ አለይኩም ወራህመቱላሂ ወበረካቱ። አናለ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ ጤና አልሐምዱሊላህ። ከኔ ጋር ሁሉ ሰላም ሁሉ መልካም። ለቻናሌ አዲስ ከሆነ ሰብስክራይብ በማድረግ ቤተሰብ ሁኑ። ላይክ ሼር እያደረጋችሁ እስቲ ስራን ሰው አበረታቱ። በዚህ አጋጣሚ የሚያስተዋውቅላችሁ ነገር አለ። ስራ ጀምራለሁ። ዋልክ እንትን ዙሪ አስራለሁ፣ ዙሪ አስራለሁ፣ ግቢ አስራለሁ፣ ቤት አስራለሁ። ስራ ጀምራለሁ እና አሁን ስራ ላይ እገኛለሁ። ጊዜ የለኝም እና ላይክ እያደረጋችሁ እስከ መጨረሻ ነው ስራዬ ምን እንደሆነ እስከ መጨረሻ ታያላችሁ። በጣም ስራ ትቆር ነው። ስራ ጀምሬያለሁ። በቃ ፕሮጀክቱ በጣም ሰፊ ነው። በዚህ ላይ ተሳታፊ ጊዜ ከመግዛት ቆይ፣ አሁን ስራውን ልስራና ቢስሚላህ ረህማን በተስፈርቶ ልፎ ከቀረጻ ጀርባ እየሰራው ነው። ግን ይሄን ለእናንተ ለማሳይ እዛ ቆመ ቀራ ሄጂ ቲክ ነኝ። ባለ ካሜራ በስራ ቀርጽ። አካፋ ሙ እየሞላሽ ሁሉም ነገር አሳይ። አንደታም ይቀርጽ። አዎ በዛ ስራ ላይ ያስቀምጣለሁ። ሞቶሮ ኪኒው ለበርጌ ሜታ ሂግንሰንድ አገር ወላ ሂሊን ይበጋ ነው ጨላይ አድ ሀራም ድንገት ረቢ ከድንገት ረቢ ወላ ሀይሊኒ ብለለኖት ስምርቶን እንትና አንዱ እስኪበጥብጥ ድረስ እስኪያቦካ ድረስ እኔ ድንጋይ የቀጠቀስኩ ነው። የስራን ሰው ማበረታታት ነው። አባት ላይክ ሼር እያደረጋችሁ ቪዲዮ ሰላም ካ ቀልድ አታርጊዋ። ቅርጽ ናንቆ ወድን እንት ከጎመና አጉሲ ሶባ ከጎመና አጉሲ ያ ክርሱን አስተካከልከ ኮራታሽ ኮራታው እንታቶ ወላሂ ይችላል። አንድ ድንጋይ ይዘሽ ወደ ግቢ ድንጋይ ወደ ውስጥ የመዳን ቤት ስራ ጨርሷል። ይተክንቹ ከእንደዚያ አፋዚኬ ግን አልጨረሰም። አውቄ ነው ያው አንዴ ነው የሚታከለክተው ነው። በቃ ገለበጤ ነው ገልብ ወላሂ የተሮጠ መሰጋንታ አንተ ቪዲዮ ተራ ቴስሪች እንደምታውት እጄ ደምቷል። ወይ ነሚና እጄ ደምቷል። ስራ ሰርቼ ግቢ ዋልክ እያሳሰር እንገኛለን እና እያገዝኳችሁ ነው። ትንሽ እንደምታውት
ምርጥ ባለሙያዎች ናችሁ የምትፈልጉ ማለት ነው። አላባ ውስጥ የሆናችሁ ቤታችሁን ግቢያችሁን ማሳሰር ፈለጋችሁ እንደምታዩት በጣም ምርጥ ወርቅ አርግቶ ነው። ወርቅ ከወርቅ ወርቅ አርግቶ ነው። እድሜ ልኩ እናንተ እስክትሞቱ ድረስ እስክትራጁ ድረስ እንትን አይበላሽም ማለት ነው። የግቢ እንደዚህ ከታሰረ ገባችሁ ይሄ እስከ መጨረሻ ቪዲዮ ዩ ውስጡም ሲታሰር ውስጡም በውስጡም በውጩ ማለት እንደዚህ ማሰር አሪፍ ነው። ገባችሁ? እስከ እድሜ ልካችሁ አብራችሁ ነው የሚኖረው። ይሄ ግቢ አይወድቅም፣ እንዲህ አይወድቅም። ኦኬ፣ ላይክ ሼር እያደረጋችሁ የቁርጥ ቀን ነው በቃ ዛሬ እስከ ጠዋት ሁሉንም ትጨርሱ ነበር። ዛሬ እንቅልፍ ምን አለ ሰብር ብታደርጉ። አንድ ቀን እንቅልፍ እስከ ነገ ያልቅም እዚህ ውስጥ ሽሮ ነው እንዴ? ምንድን ነው? አስተፍርላ ላዲ ምንድን እንዴት ነው ብሳ ጨርሳችኋል ዛሬ? አለቀ አለቀ። ወላሂ በል የቀረ ነገር የለም። ላ ወላሂ ዱዓ ሲመታሽ ሲሳንክ ነው ማጋኒክ ኃይለኛ ዱዓ ነው። በጣም አስደስታል። እኔ ዱዓ ዱዓ ደግሞ ተቀባይነት ያገኛል ባላ ዘንድ በጣም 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 እና ይሄ እንደምታዩት ይሄን ይመስላል። ሹኖም ደስ ማሻአላ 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 ኮላ ድረስ እንደዚህ ነው ተደረገ ማለት ነው። እንደምታዩት እንደምታዩት አልቆለም ማለት ነው። እንግዲህ ተቀርጿል። ዓለም ላይ ትለቀቃላችሁ ሁላችሁም። ሙያችሁ ሁሉም ታውቋል፣ ታይቷል። ላይቫዩ ቀጥታ ያጓን ቀጥታ ሚ ቀጥታ ጣጎን በል ገፈሮን በቴሶ ገፈር ወኔችን ቀራ ጮሚሱ ገፈሮን በከታቡት ይሱ ገፈራ ሀ ሙርሽደ ምንቹ ጠለሜል ያጎ ማቱ ማንቹ ተበያቹ ጣን ዮክ ተምንቹ ወራሾ ቀለሜል ዮ ሚስክሩ ካነ ቪዲዮ ማቱሮች ማትማን ወራሾ ሰቀ ወራሳን የታለነ ባለሜል ናጎ ንቀል ጥሮቶ ተተችቴ ነጉ ሹልቴ ነሜማ ሀት ጀነት ደቂታን ይሎስ ከንቢያሲ ቆነስባ ኤበ ጀነት ደቂቴ ሰንቂ ጀነት አጋንቲ የናንክቴስ መርታንት ባከረት አመራን ጀነት ብቻ ደቀሚች እንዶ ማሰነ ዱኒያ ሌው ማሰነ ኳና ጳሜን ሄን ኢቴን ነገን ማሰነ አባቱ ማሰን ሀንቂጠ ጀነት ጓነ ባ ካን አጳን ጠጳንት ገና ይታን ጠጋን ዘና ይታን ማሰኖ ሽ ጀነት እኮ ዘላለሚ ፈታይን ነው። ጀነትን ግን ጫቶ በጫታ ቅማይነን ተበገ ተስፋ ሙርቴ መሬ